የቤተሳይዳ የመጠመቂያ ስፍራ ነው ያለሁት። አሁን በጣም በርካታ ተአምራት እንደተሰሩበት የሚነገረው የመጠመቂያ ስፍራ ይህ ነው። ዋት ኢየሱስ! የሚያስገርሙ ነገሮች አሉ። አንዴ ሌላኛው የመጠመቂያ ገንዳ የሚባለው ይሄኛው ነው። በዮሐንስ ወንጌል ምዕራፍ 5 ላይ አንድ የተጻፈ አስገራሚ ታሪክ አለ። የመጻጉዕ ታሪክ። ለ38 ዓመታት በደዌ ዳኛ በአልጋ ቁራኛ ተይዞ በቤተሳይዳ የመጠመቂያ ስፍራ ገብቶ መፈወስ የሚፈልግ ምስኪን ህመምተኛ ነበር። በአልጋው ላይ ተኝቶ የመዳንን ቀን እየተጠባበቀ፣ ነገር ግን ወደ መጠመቂያው ቦታ የሚከተው ሰው በአቅራቢያው ስለሌለ ሁሉም እሱን እየጣሉት ወደ መጠመቂያው ስለሚገቡ ዘላለም መዳንን እንደናፈቀ ለ38 ዘመን በመጠመቂያው ዳር ላይ ቆይቶ ነበር። ታዲያ እንዲህ ሆነ በአንድ ወቅት። ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተሳይዳ ወደ ተባለው መጠመቂያ ስፍራ መጥቶ ይህንን በደዌ ዳኛ በአልጋ ቁራኛ የተያዘና ወደ መጠመቂያው ስፍራ ገብቶ መጠመቅ ቢፈልግም ነገር ግን ወደ መጠመቂያው ስፍራ የሚከተው ሰው በማጣቱ በጣም ለበርካታ ዘመን በህመም የቆየውን ይህንን ሰው ያገኘዋል። አንተ ሰው መዳንን ትወዳለህ? ሲል ይጠይቀዋል። ይህም ግለሰብ ታዲያ ቀድሞ ሮሮውን ነበር ያሰማው። ማንም የለኝም የሚከተኝ ወደ መጠመቂያው ስፍራ። ምክንያቱም በዚያው በዮሐንስ ወንጌል ምዕራፍ 5 ላይ እንደተጻፈው ቤተሳይዳ በተባለው በመጠመቂያው ስፍራ የጌታ መልአክ ወርዶ ባህሩን ሲያናውጸው ወይም መጠመቂያውን ሲያናውጸው በዛው ፍጥነት የገቡ ሰዎች ካለባቸው ማንኛውም ህመም ይፈወሱ ነበር። ስለዚህ ያ ጸበል በጣም ወሳኝ ስለነበረ በጣም በርካታ ሰዎች ማንም ማንንም ለማንሳት አይደለም፣ መልአኩ ያንን ውሃ አናውጦት በሄደ ጊዜ በዛ ጸበል ለመፈወስ በፍጥነት ወደ ባህሩ ለመግባት ነው። ስለዚህ በሱ ላይ እየተራመዱ ይገባሉ። ያንን ሰው ወደ ባህሩ ለማስገባት ማንም ፈቃደኛ አይደለም፣ ሁሉም የራሱን ህመም ስለሚያይ። ነገር ግን የሌሎችን ህመም የሚያይ ለእኛ ቤዛ ለመሆን የመጣው ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ቀርቦ መዳንን ትወዳለህ ሲል ጠየቀው። ማንም የለኝም አለው። አልጋህን ተሸክመህ ከዚህ ሂድ አለ። በቤተሳይዳ በአልጋ ስትኖር በመጠመቂያው በወንዙ ዳር ድውይ ስትሆን በሽተኛ እንዴት ተፈወስክ አውጋለኛ። ክቡራን ተመልካቾቼ ይህ በዮሐንስ ወንጌል ምዕራፍ 5 ላይ የተጻፈው አስገራሚው የመጻጉዕ ታሪክ የተፈጸመበት የቤተሳይዳ የመጠመቂያ ስፍራ ነው ያለሁት። አሁን በኢየሩሳሌም ተገኝታችሁ ስትጎበኙ ከምታዩዋቸው ነገሮች መካከል አንዱ ይህ አስገራሚ ቃል የተፈጸመበት ወይም ይህ አስገራሚ ተአምር የተፈጸመበት የቤተሳይዳ የመጠመቂያ ስፍራ ነው። እንግዲህ የቤተሳይዳ የመጠመቂያ ስፍራን ዛሬ የምንመለከተው ይሆናል፣ አዘዋውሬ የማሳያችሁ ይሆናል ያ ቃል የተፈጸመበትን። ስለዚህ አብራችሁኝ እንድትቆዩ ጋብዛችኋለሁ። ሜክ ሹር የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ። በርካታ ዓለማዊ መንፈሳዊ ታሪካዊ መዳረሻዎችን በመላው ዓለም እየዞርን አብረን እንጎበኛለን ማለት ነው። ሰብስክራይብ በማድረግ የደወል ምልክቷን ተጫኑ። ይህንን ቪዲዮ ላይክ አድርጉ፣ አብራችሁኝ ቆዩ። ይህ ቤተሳይዳ የመጠመቂያ ስፍራ። አልጋ ታቀፌ ስንገላታ መዳን ትሻለህ አለኝ ጌታ፣ አምላክ እርሶ ፈወሰኝ አልጋህን ይዘህ ሂድ አለኝ። በነገራችን ላይ ይህንን በዮሐንስ ወንጌል ምዕራፍ 5 ላይ የተጻፈውን ታሪክ ሳነብ በጣም የሚገርመኝ የሚያስደንቀኝ ነገር አለ። ይኸው ይህ ሰው አልጋህን ይዘህ ሂድ ከተባለ በኋላ መዳኑ ከተነገረው ከዳነ በኋላ አልጋውን ተሸክሞ ሲሄድ ሰንበት ነው አልጋህን መሸከም አትችልም ይሉታል። በጣም ያስደነቀኝ እዛ ላይ መዳኑ ሳይገርማቸው 38 ዓመት በአልጋ ቁራኛ ሆኖ ሲማቅቅ ያ ነገር ሳይገርማቸው በቃ እነሱ ህግ መጣሱ ብቻ ነው። እንዴት በሰንበት አልጋህን ትሸከማለህ? በሰንበት ምንም አይነት ነገር መስራት አይቻልም በማለት ህጉ ላይ ፎከስ ያደረጉትና አንዳንድ ጊዜ ይህንን የመጽሐፍ ቅዱስ ምዕራፍ ሳነብ በጣም የሚገርመኝ ነገር አለ። ብዙ የሚያስደንቅ ነገር፣ ብዙ የሚያስገርም ነገር በህይወታችን ተከናውኖ ሳለ ነገር ግን የምናስበው ህግጋቱን ብቻ፣ የሆነ የተጣሰውን ነገር ብቻ፣ ያጣነውን ብቻ፣ የሆነብንን የደረሰብንን ነገር ብቻ ነው የምናስበው። በጣም ይገርማል። እና ይሄ መጽሐፍ ቅዱስ ምዕራፍ ላይ በጣም የሚገርመኝ ያ ታሪክ ነው። እና አሁን ደግሞ ይህ ክስተት የተከናወነበት ይህ ሁነት የተደረገበት ቦታ ስመጣ በጣም አስገርሙኛል። በነገራችን ላይ በጀርመናዊ ተመራማሪ ነው ከጊዜ በኋላ በሰፊ ጥናትና በሰፊ ቁፋሮ የተገኘው። ከዛ በኋላ መጠነኛ ማስተካከያ አድርገውለታል። በ1960 ገደማ መጠነኛ ማስተካከያ ተደርጎለታል። ከዛ ውጭ ግን
እንዳልኳችሁ ዛ ታሪክ ላይ እንደምታነቡት ይህ መጠመቂያ ስፍራ አምስት በሮች እንደነበሩት ይናገራል። ከአምስቱ በሮች አንዱ ደግሞ ይህ አሁን የምንገባበት ወደ ጸበሉ የምንሄድበት በር ነው። በጣም ሰፊ ደረጃ ስለነበረው ነው ያም ባልጋ ቁራኛ የተያዘ ሰው ለመግባት ወደ መጠመቂያው ስፍራ ለመግባት በጣም ተቸግሮ የነበረው እና ይሄኛው እንግዲህ አሁን የምንገባበት ወደ ታችና ወደ መጠመቂያው ወደ ዋሻ ውስጥ የሚወስደን ነው ማለት ነው። ስለዚህ እስኪ እንግባ ወደ ዋሻው። በቤተ ሳይዳ ባልጋ ስትኖር በመጠመቂያው በወንዙ ዳር ድወይ ስትሆን በሽተኛ እንዴት ተፈወስ ካውጋለኛ። እንግዲህ ከአሁን ብረት ጨምሮበታል። ይሄ አንደኛው መግቢያ ነበረ፣ ነገር ግን ብረት ጨምሮበት እንደዚህ አድሰውታል ነው። እውነት ለመናገር በጣም የሚያስፈራው ዋሻ ስለሆነ የተወሰነ ያስፈራል፣ ግን ኢትስ ኦኬ። ይሄ ተአምር የተሰራበት ቦታ ለማየት ስለሆነ ማለት ነው። እንደምትመለከቱት እዚህ ጋር የቤተ ሳይዳ መጠመቂያ የሚባለው በጣም በርካታ ተአምራት እንደተሰሩበት የሚነገረው የመጠመቂያ ስፍራ ይህ ነው። እንግዲህ ዋሻ ውስጥ ከገባችሁ በኋላ ነው የምታዩት። እርግቦች አሉና እርግቦች ብድግ ሲል ያስፈራሉ ዋሻ ስለሆነ። በነገራችን ላይ ይህንን የቤተ ሳይዳን የመጠመቂያን ስፍራ ለመጎብኘት በጣም በጣም አስቸጋሪ፣ በሌላ ጊዜ ቢሆን ማለት ነው እንደዚህ ነፃ ሆኖ ላታገኙ ትችላላችሁ። እኔ የመጣሁት አሁን እንግዲህ እዚህ ኢየሩሳሌም ውስጥ ቱሪዝሙ በጣም በተቀዛቀዘበት ሰዓት ስለሆነ ነው። እንግዲህ እንደዚህ አይነት ቦታዎችን እንደዚህ ነፃ በሆነ መልኩ እርግቦች ናቸው ዋት ኢየሱስ እርግቦች ናቸው እና የእርግቦች ቤት አለ እዚህ ዋሻ ስለሆነ ማለት በጣም ያስፈራው። ኤኒዌይስ ያ ተአምር የተከሰተበት ቦታ ይሄ ነው። ወደ ጸበሉ መግባት ትችላላችሁ። ወደዚህ ወደ መጸበያው መግባትም ይቻላል። በጣም ነው ሰፊ ነው። እንግዲህ በጣም ጥንታዊ ነው። በጣም አስገራሚ ነው። ብዙ የሚያስገርሙ ነገሮች አሉ። አንዴ ስማሙልደብስ ቅዱስ አልጋ ታቀፌ ስንገላታ መዳን ተሻለ አለኝ ጌታ አምላክ እርሱ ፈወሰኝ አልጋህን ይዘህ ሂድ አለኝ። ስለዚህ ቦታ የተጻፉ መረጃዎች እንዲሁም የተገኙ የምርምር ውጤቶች እንደሚያሳዩት ይህ የቤተ ሳይዳ መጠመቂያ ስፍራ ሁለት መጠመቂያዎች ወይም ሁለት ፑሎች ወይም ሁለት መጠመቂያ ቦታዎች የውሃ ገንዳዎች እንደነበሩት ይገልጻል። ኖርዘር እና ሳውዝ የሚባል ማለት ነው። እና ሳውዙ የሚባለው ይሄ ሳውዘርን ፑል የሚባለው ከላይ የምታዩት የመጠመቂያ ስፍራ ሲሆን፣ ኖርዘርን የሚባለው ደግሞ በኖርዝ በኩል ወይ ደግሞ በስር በኩል በዋሻው ውስጥ ያለ የመጠመቂያ ስፍራ ነው። እንግዲህ በዚህ የመጠመቂያ ስፍራ ይህ መጠመቂያ ብቻ ሳይሆን በጣም በርካታ ውስብስብ የሆኑ ሚስጥራዊ የሆኑ እስከዛሬም ድረስ ያልተደረሰባቸው በጣም በርካታ አስገራሚ የሆኑ ዋሻዎች አሉ በዙሪያው ላይ እንደምትመለከቱት ማለት ነው። እዚህ ጋርም እንደምታዩት አንድ ዋሻ አለ። ውስጥ ለውስጥ ሁሉም ዋሻዎች እርስ በርስ የተገናኙ ናቸው። በጣም በርካታ ሂስቶሪካል ኤቪደንሶችም የሚያሳዩት ይህንን ነው ማለት ነው። መጠመቂያ ስፍራውን አንድ ጊዜ ከገባችሁ በኋላ የተዘዋወራችሁ እንደዚህ መጎብኘት ትችላላችሁ። እንግዲህ ይሄ ማለት ከዚህ ስር ያለው ከስር ያለው ያ ክስተት ወይም ደግሞ ያ መጽሐፍ ቅዱስ ላይ ያየነው ክስተት የተፈጸመበት ነው። ከስር ቅድም ግራውንድ ውስጥ የገባ ነው ማለት ነው። አሁን በዚህ ጋር ደግሞ እንሂድ። እንግዲህ ሌላኛው የመጠመቂያ ገንዳ የሚባለው ይሄኛው ነው። ከዚህ ላይ የምትመለከቱት ወይም ግልጽ የሆነው ማለት ነው ይሄ የምታዩት ነው። ሁለት መጠመቂያዎች እንደነበሩት ቅድም ነግሬያቸዋለሁ። አንዱ ይሄ ነው፣ አንደኛው ደግሞ ቅድም የገባንበት የዋሻው ነው ማለት ነው። እንግዲህ የተለያዩ ነገሮች አሉ። በየጊዜው እድሳቶች ተደርገውለታል፣ የተለያየ ጥገናዎች ተደርገውለታል እንጂ ራሱ ነው። ይህ የምታዩትም ድልድይ በቅርብ ጊዜ የተሰራ ነው፣ ቦታውን ለማየት ማለት ነው። ቦታው እንግዲህ አምስት በሮች አሉት፣ ቅድም እንደነገርኳቸው አንደኛው ቅድም የገባንበት ነው። ሁለተኛው ደግሞ እዚህ ጋር የምታዩት ነው። እዚህ ጋር ደረጃ ምናልባት ይታያችኋል ብዬ አስባለሁ። ይሄ ደረጃ ነው። በዚህ ደረጃ ነው ወደ መጸበያው የሚገቡት ማለት ነው። ጸበሉን ልክ የጌታ መልአክ ወርዶ ውሃውን ሲያናውጸው ነው ያኔ ነው። ያን ጊዜ ቀድሞ የገባ ሁሉ ይፈወስ ነበር እዚህ ቤተ ሳይዳ ውስጥ ማለት ነው። ቤተ ሳይዳ የሚለው ትርጓሜ እንግዲህ የሂብሩ ቃል እንደሆነ ነው
የሚነገረው ማለት ነው። ስለዚህ የምህረት ቤት ወይም ደግሞ የተአምራት ቤት የሚል ትርጓሜ ያለው ማለት ነው። እንግዲህ እንደምታውቁት ያው በኢየሩሳሌም በተለያየ ጊዜ የተለያየ ፈተና፣ የተለያዩ ጦርነቶች ውስጥ ስላለፈች የተለያዩ ፖለቲካል ግጭቶችም ስለነበሩ የተለያዩ የእምነት ግጭቶችም ስለነበሩ በየጊዜው እንግዲህ ስለምትፈራርስ እንግዲህ ያን ጊዜ የነበረው የኢየሩሳሌም የተለያዩና በቃ ኦሪጂናል የሚባሉት ቅርሶች አብዛኞቹ ከመሬት በታች እንደዚህ እየተቆፈሩ የሚገኙ ናቸው እንጂ አሁን ላይ እንደዚህ ከላይ ብቻ የምናያቸው አይደሉም። ኦፍኮርስ አንዳንዶቹ ከላይ የምታያቸው ናቸው፣ የተወሰኑት ግን መሬት ስር ተቀብረው ያሉ ናቸው። እና ከነዚህ ውስጥ ደግሞ አንዱ ይህ የቤተሳይዳ መጠመቂያ ስፍራ ነው። ሰዎችን ዘምር ለአምላካችን ከሞት ላወጣን ላዳኛችን እናመስግነው እንዳቅማችን ምሕረት ለሰጠን ለነፍሳችን በቤተ ሳይዳ በአልጋ ስትኖር በመጠመቂያው በወንዙ ዳር ድዌ ስትሆን በሽተኛ እንዴት ተፈወስ ካውጋለኛ። እንግዲህ አሁን በዚህ በቤተ ሳይዳ ላይ የቅድስት ሐና የካቶሊክ ቤተክርስቲያንም ተገንብቷል፣ እዚሁ መጠመቂያው ስፍራ ላይ ማለት ነው፣ ከቤተ ሳይዳ ጎን። እስቲ እንግዲህ ገብተን ግን ውስጥ ያለው ቤተክርስቲያኑን እንጎብኘው። የካቶሊክ ቤተክርስቲያኑ መግባት ይቻላል፣ በሩም ክፍት ነው፣ ቱሪስቶችን መጎብኘት ይችላሉ። ቅድስት ሐና ማለትም የእመቤታችን የቅድስት ድንግል ማርያም እናት ማለት ነው። ቅድስት ሐናና ማርያም ናቸው። ማርያም በልጅነቷ ነው እዚህ ጋር እስታችሁ ሰርተው ለመግለጽ የሞከሩት ያንን ማለት ነው። ይኸው እዚህ ጋር ሆሊ ማዘር አና ፕሬ ፎር አስ ይላል። ጸልይልን። ወደፊት አካባቢ እንሂድ። ወደዚህ ያስገባል መግባት የሚቻል መሰለኝ፣ ግን ዝም ብዬ ልግባ። ወደ ታች ምን እንዳለን እኒህ እዚህ ጋር ፐርስ ፕሌስ ኦፍ አወር ሌዲ ይላል፣ ኖተርዳም ይላል። እንግባ ወደ ታች። እዚህ ጋር እንደምታዩት ለመግለጽ የሞከሩት በስዕል እዚህ ጋር እንደምታዩት እመቤታችን ቅድስት ድንግል ማርያምን ሲያሳድጉ ያው ሐናና ኢያቄም ማለት ነው እናትና አባቷ አብረው ሲንከባከቧት ያለውን ነው የሚያሳየን እዚህ ጋር በስዕል ለመግለጽ እንደሞከሩት ማለት ነው። ይሄ ነገር እንደ ዋሻ ነው እኔ አልገባኝም። እየሆነ በጣም ሰፊ ነው ስታዩት፣ በጣም ወደታች ይሆናል። ምን እንደሆነ ግን አልገባኝም፣ አላውቀውም። ምንም የተጻፈ ጽሑፍም የለም። መቃብር ስፍራ ይመስለኛል። እዚህ ጋር ሬስት ኢን ፒስ የሚል ስላለ ምናልባት እዚህ ጋር ይታየኛል። ምናልባት እዚህ የተቀበረ እንዳለ ነው። ኦኬ እንግዲህ ግራውንዱ ይሄ ነው፣ ግን የሚያስኬዳለው ያው መሄድ የሚቻል አይመስለኝም። ይህን ይመስላል ከታች እንግዲህ የቅድስት ሐና የካቶሊክ ቤተክርስቲያን። እዚህ ጋር እንደምታዩት ከተለያየ ዓለም ጫፍ ሰዎች ስለሚመጡ እንኳን ደህና መጣችሁ በተለያየ ቋንቋ ተጽፏል። በአማርኛም አለ እንደምታዩት፣ ከኛ ሀገር በአማርኛ እንኳን ደህና መጣችሁ፣ እንደገና በትግርኛ እንኳን ብድህና መጽሐውም ይላል እዚህ ጋር በትግርኛ እና እዚህ ጋር ደግሞ በአማርኛ ዌልካም በእንግሊዝኛ። ከዚህ ውጭ ያሉትን እንግዲህ አላቅም፣ በሂብሩ ምናምን በቃ በተለያየ ዓለም ላይ እስካሁን ባለ ቋንቋዎች፣ በተለያዩ ቋንቋዎች እዚህ ጋር እንኳን ደህና መጣችሁ የሚሉ ጽሁፎች አሉ። እንግዲህ እኛም በአማርኛ እንኳን ደህና መጣችሁ ስላላችሁ እንኳን በደህና ቆያችሁን ማለት ወዳለ። በጣም ደስ የሚለው ላይክ በጣም ደስ ይላል። በጣም ትልቅ የሂስቶሪካል ፕሌስ ነው። ሰውኑጣ በቃ የሚጸልይ ሰው ስለመጣ እንዳንረብሽ። ይህንን የቤተሳይዳ የመጠመቂያ ስፍራ ስጎበኝ የመምህራችን ዲያቆን ሄኖክ ኃይሌ ተራ የማይደርሰው ተጠማቂ የሚለው ጽሁፍ ወደ ህሊናዬ መጣ። እኔም ላካፍላችሁ ወደድኩኝ። መምህር ዲያቆን ሄኖክ ኃይሌ ተራ የማይደርሰው ተጠማቂ የሚለው ጽሑፉን የጀመረው በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 5 ከቁጥር 5 እስከ 7 ያለውን ቃል አስፍሮ ነው። ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስ ይህንን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበር አውቆ ልትድን ትወዳለህን? አለው።
ሰውየውም ጌታ ሆይ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለው ሌላው ቀድሞኝ ይወርዳል ብሎ መለሰለት። ይህንን ጥያቄና መልስ ሳይ በሽተኛውን ማናገር ያምረኝና እንዲህ በል ይለኛል፣ አንተ በሽተኛ ግድ የለህም የተጠየቅከውን ብቻ መልስ። እመነኝ ጠያቄህ ተራ ጠያቄ አይደለም። የሚጠይቅህ ሲያደርቁህ እንደኖሩት ሌሎች አሰልቺ ጠያቄዎች አይደለም። ጥያቄውም የሌሎችን ሰዎች አይነት ጥያቄ አይደለም። ከፊትህ የቆመው የመጠመቂያውን ውሃ ብቻ ሳይሆን በዓለም የሞላውን ውሃ የፈጠረ አምላክ ነው። ወደ መጠመቂያው የሚያኖረኝ ሰው የለኝም አልክን? የተጠየቅከውን መልስ እንጂ ወደ መጠመቂያው መግባት ትወዳለህን ብሎ ማን ጠየቀህ? የጠየቀህ ማን እንደሆነ ባታውቅ እንኳን ጥያቄውን እንኳን በደንብ ስማ እንጂ ሰው የለኝም አትበለው። ስለ መጠመቂያው ወረፋ አትንገረው። ስንት ሰው ቀድሞህ እንደ ዳነ አትቁጠርለት። የጠየቀህ ግልጽ ጥያቄ ነው፣ ልትድን ትወዳለህን? እግዚአብሔር ፊት ስለ ችግርህ ክብደት ለምን ታወራለህ? ምንም እንደሌለህማ እሱም ያውቃል። አዎ እድን ዘንድ በለው። ችግርህን ትተህ የምትፈልገውን ንገረው። የችግርህ መወሳሰብ ስር መስደድ ለእሱ የሚከብድ አይደለምና መዳን እንደምትሻ ብቻ በእምነት ንገረው የሚል ተግሣጽ በበሽተኛው በኩል ወደ እኛ ደረሰ። መጻጉዕ በሽተኛው ቤተሳይዳ ከመጣ 38 ዓመት ሆነ። ዳዊትና ሰለሞን 40 ዓመት ነግሰው እንኳን ብዙ የምሬት ቀኔ ተቀኝተዋል። ይህ ሰው አልጋ ላይ ሆኖ 40 ዓመት ሊሞላው ሲል ምንኛ ተንገሽግሾ ይሆን? ልብ በሉ፣ ጌታችን በቤተልሔም ሲወለድ ይህ በሽተኛ በአልጋው ላይ ነበር። እረኞች ከብዙ መላእክት ጋር ሲዘምሩ እርሱ የአንድን መልአክ መውረድና ውሃውን ማናወጥ እየጠበቀ 6ኛ ዓመቱን ደፍኖ ነበር። ጌታችን የ32 ዓመት ዕድሜ ላይ ደርሶ ወደ መጠመቂያው ስፍራ ሲመጣም ይህ ሰው አልጋው ላይ ነበር። መጠመቂያዋን 38 ዓመት በተስፋ ሲጠብቅ ቆይቶ ሳይጠመቅባት ቀረ። ጌታ ሆይ የማይደርሰኝን ወረፋ ከመጠበቅ አድነኝ፣ እንድፈወስበት ባልፈቀድክበት ስፍራ ዕድሜን እንዳልጨርስ ጠብቀኝ። ወደ አዲስ ኪዳኗ ቤተ ሳይዳ ወደ ቤተ ክርስቲያን ከመጣሁ ብዙ ዘመን አስቆጠርኩኝ፣ ግን እስካሁንም ድረስ ከኀጢአት አልጋ ላይ አልወረድኩም። መነሳት እፈልጋለሁ ግን አቃተኝ። ልቤ እንጂ እግሬ ጸንቶ መቆም አልቻለም። ፈረቃ የሌለብህን የሕይወት ውሃ አንተን ሊጠጡ ሲመጡ በዐይኔ እየተቀበልኩ፣ ብዙዎች ጠጥተው ሲድኑ በዐይኔ እየሸኘው አልጋዬ ላይ ቀረሁ። እኔ እንደተኛሁ ስንቱ ቀድሞ እንደ ዳነ ባየህልኝ። ከእኔ በኋላ መጥተውስ ከእኔ በፊትስ ስንቶች ዳኑ? ስንቱ ከኀጢአት አልጋ በንስሐ ተነስቶ ያንተን ሥጋና ደም ተቀብሎ ተፈወሰ። የቤተ ሳይዳው ሐኪም ሆይ ወደ አንጋፋው በሽተኛ፣ ወደ ጽኑ ሕመምተኛ ወደ እኔ የምትመጣው መቼ ይሆን? ያን ሕመምተኛ ብዙ ዘመን እንዲሁ እንደነበረ አውቀህ ያናገርከው ሆይ እኔን የምታናግረኝ መቼ ይሆን? እኔስ ብዙ ዘመን እንደሆነኝ አታውቅምን? ሰው የለኝም፣ ልብ የለኝም፣ ኃይል የለኝም፣ አቅም የለኝም ብዬ ብሶቴን የምነግረህ መቼ ይሆን? ኢየሱስ ተነሳና አልጋህን ተሸክመ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክመው ሄደ ተብሎ እንደ ተጻፈ በዮሐንስ ወንጌል ምዕራፍ 5 ከቁጥር 8 እስከ 9። አንተ ተነስ ብለህ የማይነሳ ማን ነው? እንኳን እስከ አልጋ ከመቃብር ተነስ ያልከው ይነሳ የለምን? ግድ የለም እኔንም ተነስ በለኝ። ተነስ ኃይልን ልበስ ያልከኝ እንደሆነ እንኳንስ ሸክሜን ቀሊል ነው ያልከው አንተ ያዘዝከኝ፣ የራሴን ሸክም ቀርቶ የወንድሜን ሸክምም ተሸክሜ አንተን ሕግ እፈጽማለሁ በገላትያ ምዕራፍ 6 ከቁጥር 2 እንደተጻፈ። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ከዚህ በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው ይላል። በሽተኛው ድኖ አልጋውን ተሸክሞ እንደሄደ ሳነብ አንድ ነገር ልቤን አስጨነቀው። ይህ ሰውዬ 38 ዓመት ሙሉ የኖረው በቤተ ሳይዳ ነው። ክርስቶስ ድንገት ፈውሶት ሂድ ሲለው እሺ ብሎ ከዚያ መጠመቂያ ስፍራ ከወጣ በኋላ ወዴት ሄደ? የ38 ዓመት ሕመምተኛው ሆይ እውነት ወዴት ሄድክ? ከመጠመቂያ መውጣትህን ሰምተን አድንቀናል። ከዚያ ወዴት ሄድክ? ዙሪያ ገባው አልተለወጠብህምን? መንገድስ አልጠፋብህም? ወደ ዘመዶች ቤት ሄድክ እንዳልል ሰው የለኝም ስትል ሰምቻለሁ። አልጋህን የት አደረግካት? መቼም ሰባብረህ እንደማትጥላት የታወቀ ነው። አልጋ ለታመመ ብቻ ሳይሆን ለጤነኛ የሚያስፈልጋልና አራት እግር እያላት ጥላሃት ያልሄደችውን ዘመድህን
መቼም በክብር ማስቀመጥ አይቀርም። ለማንኛውም እዚያው ምዕራፍ ላይ ኢየሱስ ይህንን በሽተኛ ዳግም በመቅደስ አገኘው ይላል በዮሐንስ ወንጌል ምዕራፍ 5 ከቁጥር 14። ጌታ ከመጠመቂያ ቦታ አድኖ ያስነሳው ሰው በመቅደስ ቆሞ አገኘው። ይህ በሽተኛ እግሩ ሲጸናለት የሄደው ወደ ፈጣሪ ደጅ መሆኑን ያስመሰግነዋል። ጌታ በመጠጥ ቤት ቢያገኘው ኖሮ ያሳዝን ነበር። እግርህን ያጸናሁልህ ለዚህ ነው ወይ ብሎ ባዘነበት ነበር። አሁን ግን ያዳነውን ጌታ በመቅደስ አግኝቶት እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። ይህንን የምታነብ ወንድሜ ሆይ ክርስቶስ አንተንም አላዳንህምን? አረ እኔ ሽባሁኝ አላውቅም፣ ማንም እኔን ከአልጋ አላስነሳኝም ትለኝ እንደሆን እመነኝ፣ ክርስቶስ እንዳንተ ያዳነው የለም። እርሱ እኔና አንተን ተነሱ ብሎ ያስነሳን ከ38 ሳይሆን ከዘላለም የሲኦልና የኃጢአት አልጋ ነው። እኛን የፈወሰን አልጋችንን አሸክሞ ሳይሆን እሱ ራሱ እኛን ከነ አልጋችን ተሸክሞን ነው። ካላመንከን ነቢዩ ኢሳያስን ጠይቀው፣ እርሱ ግን የብዙ ሰዎችን ኃጢአት ተሸከመ ሲል ተሰማዋለ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 12። የእኛን በደል ተሸክሞ ጀርባው ምን ያህል እንደ ቆሰለ ባየህ፣ ይህንስ ጀርባዬን ታያለህ የተባለውን ሙሴን ብትጠይቀው ሳይሻል አይቀርም። ያዳነህ አምላክ አንተንስ የት ነው የሚያገኝህ? እንደዚህ ሰውዬ መቅደስ ያገኘ ይሆን? የትም ቢያገኝህ ግን ቃሉ አንድ ነው፣ እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ። ለመሆኑ ከ38 ዓመት የአልጋ ቁራኝነት የሚብስ ምን ሊመጣ ነው ካልክስ፣ እሱን ከማየት ይሰውረኝ ብትል ይሻላል። መምህር ዲያቆን ሄኖክ ኃይሌ እንደ ጻፈው። ብዙዎቻችሁ እንግዲህ መጽሐፍ ቅዱስ የምታነቡ ሰዎች በእውነትም ይህንን ቦታ ማየት እንደምትፈልጉ በጣም እርግጠኛ ነኝ። እንግዲህ አብረን ስለጎበኘ ነው አብረን ስላየ ነው በጣም በጣም ደስ ብሎኛል። በሌላ ጊዜ እንግዲህ እንዲሁ ከመጽሐፍ ቅዱስ ጋር ግንኙነት ያላቸው በኢየሩሳሌምም ሆነ በሌሎችም የዓለም መዳረሻዎች ቦታ ተዘዋውረን በጣም በርካታ ነገሮችን እንመለከታለን። ሜክ ሹር እንዳትረሱ ሰብስክራይብ በማድረግ የዩቲዩብ ቻናሌን ቤተሰብ ሁኑ ግብዣይ ነው። ስለተመለከታችሁ አብራችሁኝ ስለቆያችሁ በጣም በጣም አመሰግናለሁ። በቀጣይ ጊዜ በሌላ ቦታ በሌላ አስደናቂ ስፍራ ላይ እስከምንገናኝ ድረስ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።